ሰላም ጤና ይስትልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምናላችው እኔ አለው እግዚአብሔር ይመስገን ደናነኝ ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን በዛሬው የጤና ፕሮግራማችን ላይ የምንመለከተው ደግሞ መካንነት የወንዱ ችግር ነው ወይንስ ደግሞ የሴቷ ችግር ነው የሚለውን በዚህ ቪዲዮ ላይ በስፋት ዝርዝሬ የምነግራችሁ ይሆናል ማለት ነው መካንነት የሚከሰትበት መንስኤዎች ምንድናቸው በወንዱ በኩል ምን ሲከሰት መካንነት ይከሰታል እንዲሁም ደግሞ በሴቷ በኩልስ ምን ሲከሰት መካንነት ይከሰታል የሚለውን ጠቅላላ ችግሮቹን በዚህ ቪዲዮ ላይ አጠራ አድርጌ እነግራችኋለሁ ማለት ነው ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ ና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተየት ካላችሁም በኮመንት ላይ አስፍሩልኝ በቀጥታ ወደ ጤና ትምህርቱ አልፋለሁ መካንነት ማለት ወይም ደግሞ ልጅ መውለድ አለመቻል ማለት ቃሉ የእድሜ ልክ መውለድ አለመቻል ማለት አይደለም ብዙ ሰዎች መካንነት ሲባል የእድሜ ልክ መውለድ አለመቻል ይመስላቸዋል ጥንዶች እርግዝናን ሞክረው ካልተፈጠረ መካንነት ይባላል ለአንድ ዓመትም ይሁን ለሁለት ዓመትም ይሁን ከዛ በላይም ይሁን እርግዝናን ሞክራችሁ ካልተፈጠረ ሳይንሳዊ አባባሉ ኢንፈርትሊቲ ወይም ደግሞ መካንነት ይባላል ታዲያ ከብዙ ሙከራ በኋላ በድጋሜ ማርገዝ ይችላሉ ማለት ነው መቶ በመቶ መካንነት አብዛኛውን ጊዜ የሴት ችግር ብቻ እንደሆነ ተደርጎ በተሳሳተ መንገድ የሚታሰብ ሲሆን ወንዶችንም ሆነ ሴቶችን ሊነካ ወይም ደግሞ ሊያጠቃ የሚችል ውስብስብናም ብዙ ገጽታ ያለው ፈታኝ የሆነ ችግር ነው ማለት ነው ጥንዶች እርግዝናን ከሞከሩ በኋላ ችግር ሲገጥማቸው ቀድመው የሚጨነቁት ሴቶች ናቸው ችግሩ የራሳቸው ብቻ እንደሆነ በማሰብ ይጨነቃሉ ይህ ፍጹም ስተት ነው በጥንዶች መካከል መካነት ከተከሰተ ወይም ደግሞ እርግዝና ሞክረው ካልተሳካ ሁለቱም ጥንዶች በጋራ በመሆን ሐኪምን ማማከር አለባቸው እድሜያቸው ከሰላሳ በላይ ከሆነ ለተከታታይ ስድስት ወራት እርግዝናን ሞክረው ካልተፈጠረ ምርመራ ማድረግ የሚያስፈልግ ሲሆን እድሜያቸው ከሰላሳ በታች የሆኑ ጥንዶች ደግሞ ለተከታታይ አንድ ዓመት እርግዝናን ሞክረው ካልተፈጠረ ምርመራ ማድረግ ያስፈልጋል ማለት ነው እድሜ እየጨመረ ሲሄድ በተለይ በተለይ ከሰላሳ ዓመት በላይ ከሆናችሁ የመካንነት እድል ትንሽ እየጨመረ ይሄዳል ማለት ነው ምክንያቱም ብዙ ውስብስብ የጤና ችግሮችም ስለሚከሰቱ የኢንፈርትሊቲ ችግር ትንሽ ከፍ ይላል ከታሪክ አንጻር ታዲያ የሴቶች የስነ ተዋልዶ ጤና የበለጠ ትኩረት ቢሰጠውም ለመፀነስ ወይም ደግሞ እርግዝና እንዲፈጠር ወንዶችም ከፍተኛ የሆነ አስተዋጽኦ እንደሚያበረክቱ መገንዘብ አስፈላጊ ነው በወንዶችም ሆነ በሴቶች የመራባት ችሎታ ላይ ተጽዕኖን የሚያሳድሩ የተለያዩ ምክንያቶችን መረዳት ይህን ችግር በቀላሉ የሚጎዳ ብዙውን ጊዜ ስሜታዊነትን የሚያጭር ፈታኝ ጉዳይን ለመፍታት ወሳኝ ነው ማለት ነው ታዲያ ክብራትና ክብራን ተመልካቾች በዚህ ቪዲዮ ላይ የተለያዩ የመካንነት መንስኤዎችን በስፋት ነግራችኋለሁኝ በወንዶችም በሴቶች ላይ የሚከሰቱ ችግሮችን አነሳለሁ ማለት ነው መካንነት እንግዲህ በወንዶች ወይም ደግሞ በሴቶች አንዳንድ ጊዜ ደግሞ በሁለቱም ፆታዎች የመራቢያ ስርዓት ላይ በሚከሰቱ የተለያዩ መንስኤዎች ሊፈጠር ይችላል ማለት ነው በቅድሚያ ክብራትና ክብራን ተመልካቾቼ በሴቷ ላይ ሊያጋጥሙ የሚችሉ የመካንነት ችግሮች ምንድናቸው የሚለውን አጠር አድርጌ እነግራቸዋለሁኝ አንደኛ የኦቮሌሽን ችግር ወይም ደግሞ እክሎች ናቸው ማለት ነው ይህ እንግዲህ ከፍተኛውን የሆነ ድርሻውን ይይዛል እንደ ፖሊሲስቲክ ኦቫሪያን ሲንድረም ወይም ደግሞ ፒሲኦኤስ የምንለው ሃይፖታላሚክ ዲስፈንክሽን ወይም ደግሞ ፕሪማቹር ኦቫሪያን ፌለር ያሉ ችግሮች እንቁላል በየጊዜው ከእንቁላል ከረጢት እንዳይለቀቅ ሊከለክሉ ይችላሉ እንደምታውቁት እንግዲህ ኦቭሌሽን አንዲ ሴት ልጅ በወር አንድ ጊዜ የወረዋቧን ካየች በኋላ በተለይ በተለይ የወረዋቧ ውደቷ በየ28 ቀን ከሆነ በወረዋቧ ውደቷ አጋማሽ ላይ ኦቭሌት ታደረጋለች ወይም ደግሞ እንቁላልን ወደ ማህፀን ቱቦ ትለቃለች ማለት ነው ይህ ችግር ወይም ደግሞ ይህ ሂደት እንዳይከሰት ያደርጋሉ ማለት ነው እነዚህ ፒሲኦኤስ የምንላቸው ሃይፖታላሚክ ዲስንክሽን ወይም ደግሞ ፕሪማቹር ኦቫሪያን ፌለር የምንላቸው ማለት ነው በእነዚህ ምክንያቶች የኦቭሌሽን ችግር ይከሰታል በሴቶች መካነት ላይ የብዙ መሰረታዊ ችግር ነው ማለት ነው በጣም የብዙ ሰዎች ከፍተኛ የሆነ ችግር ነው ይህ የኦቭሌሽን ችግር የምንለው በተለይ በተለይ በፒሲስ አማካኝነት በከፍተኛ ሁኔታ ይከሰታል ሁለተኛ ደግሞ የፋሎፒያን ቲዮ መጎዳት ነው የፋሎፒያንቲዮ ማለት የማዕፀን ቱቦ መጎዳት በከፊል ወይም ደግሞ ሙሉ በሙሉ መዘጋት ካለ መካንነት ይከሰታል ማለት ነው በማፀን ቱቦ ውስጥ የሚፈጠር መዘጋት ወይም ደግሞ ጠባሳ ስፐርም ወይም ደግሞ የወንድ የዘርፈሳሽ ወደ ሴቷ እንቁላል እንዳይደርስ ይከለክላል ወይም ደግሞ የዳበረው እንቁላል ወደ ለመሄድ ለመሄድናም ለመተከል ያለውን አቅምና ችሎታ ላይ እንቅፋት ይፈጥራል ማለት ነው የማፀን ቱቧቹ እንግዲህ ፅንስ የሚፈጠርበት የመጀመሪያ ቦታ ነው ማለት ነው የወንድ ዘር እና የሴቷ የተለቀቀው እንቁላል የሚገናኘው ወይም ደግሞ የሚዳብረው በማፀን ቱቦ ውስጥ ነው ከዛ በኋላ ነው በመሄድ ወደ ማፀን ፅንሱ የሚተከለው ማለት ነው የማፀን ቱቦ በከፊል ወይም ደግሞ ሙሉ በሙሉ መዘጋት ካለ ሙሉ በሙሉ ከተዘጋ ዘር ፈሳሽ አልፎ ከሴቷ እንቁላል ጋር መዳበር አይችልም በከፊል ከተዘጋ ደግሞ የወንድ ዘር ፈሳሽ ያልፍና ፅንስ ይፈጠራል ነገር ግን ያ የዳበረው እንቁላል በከፊል የማፀን ቱቦ ስለተዘጋ ሄዶ በማፀን መተከል አይችልም ማለት ነው በዛም አማካኝነት እንግዲህ ፅንሱ ወይ በማዕፀን ቱቦ ውስጥ ያድግና በግዴታ እንዲወርድ ይደረጋል ማለት ነው በማፀን ቱቦ ውስጥ ያለ ፅንስ የማያድግ ፅንስ ነው ወይም ደግሞ መቀጠል የሌለበት ፅንስ ነው ማለት ነው ከፍተኛ የሆነ ችግርን ነው ትላል የማፀን ቱቦ መፈንዳትንም ሊያስከትል ስለሚችል ማለት ነው በዚህ አማካኝነት እንግዲህ መካንነትም ይከሰታል ማለት ነው ሶስተኛ ደግሞ የማፀን ወይም ደግሞ የማፀን አንገት ችግሮች ናቸው እንደ የማፀን ፋይብሮድስ ፖሊፕ ወይም ደግሞ የማፀን አንገት ያልተለመዱ ችግሮች የፅንስ ትክለትን ወይም ደግሞ ኢምፕላንቴሽንን ያግዳሉ ወይም ደግሞ ስፐርም ወደ ማዕፀን የመግባት ችሎታውን ያደናቅፋሉ ማለት ነው እንደዚህ አይነት ችግሮች ካለን በሴቶች ላይ መካንነት የመፈጠር እድሉ ከፍተኛ ነው አራተኛ ደግሞ በኢንዶሜትሪዮሲስ አማካኝነት ነው ይህ ሁኔታ እንግዲህ የሚከሰተው ከማዕፀን ውስጥ ካለው ሽፋን ጋር ተመሳሳይነት ያለው ቲሹ ከማዕፀን ውጪ ሲያድግ ነው ይህ ሁኔታ በመፀነስ ሂደት ላይ ተጽዕኖ ሊያሳድሩ የሚችሉ ኢንፍላሜሽን ጠባሳና መሰንጠቅንም ያስከትላል ማለት ነው አምስተኛ ደግሞ የእርሜ ሁኔታ ነው የሞለጃ እርሜ መጨመር የአንድን ሴት የእንቁላል ቁጥርና ጥራትን ሊቀንስ ይችላል ይህም ለመፀነስ የሚደረግን ጥረት ይበልጥ አስቸጋሪ እንዲሆን ያደርጓል ማለት ነው በተለይ በተለይ እንዳልኳችሁ ሴቶች ከ አምስት ዓመት በላይ እየሆኑ ሲሄዱ የእንቁላል መጠናቸው በከፍተኛ ሁኔታ እየቀነሰ ስለመሄድ ለመፀነስ ትንሽ ይቸገራሉ ማለት ነው ያ ግን ከ አምስት ዓመት በላይ ከሆናችሁ መፀነስ አትችሉም ማለት አይደለም የእንቁላል መጠናችሁ ግን እየቀነሰ ይሄዳል አርባዎቹ ስትገቡ በጣም በከፍተኛ ሁኔታ እየቀነሰ ይሄድና ለአንዳንድ ሰዎች ለመጸነስ ትንሽ አስቸጋሪ ይሆንባቸዋል ማለት ነው ነገር ግን በአርባ 45 እና በ ዓመታቸውም የሚጸንሱ ሴቶች እንዳሉም ታዲያ ልብ ሊባል ይገባል ማለት ነው ስድስተኛ ደግሞ የአኗኗር ዘይቤ ሁኔታዎች ነው እንደ ማጨስ የአልኮል መጠጥን ከመጠን በላይ መጠጣት ከልክ በላይ መወፈር የተመጣጠነ ምግብ እጥረት ካለባችሁ እናም ሌሎች ሁኔታዎች በሴቶች የመጸነስ ችሎታ ላይ ተጽዕኖን ሊፈጥሩ ይችላሉ ማለት ነው እንደዚህ አይነት ችግሮች ካለባችሁ እነዚህን መጥፎ ልማዶችን ማስወገድና ጤናማ የሆነ የአኗኗር ዘይቤን መምራት አለባችሁ ማለት ነው ጤናማ ምግቦችንም መመገብ ያስፈልጋል ማለት ነው ምክንያቱም የተመጣጠነ ምግብ ያስፈልጋል እርግዝናም እንዲፈጠር ማለት ነው በተለይ በተለይ ደግሞ የክብደት መጠናችሁ ወሳኝነት አለው በሰባተኛ ደረጃ ማለት ነው የክብደት መጠናችሁ ደግሞ ከመጠን በላይ ከሆነ ማለትም ሲቲ ሬንጅ ላይ ካላችሁ እንዲሁም ደግሞ የክብደት መጠናችሁም አንደር ከሆነ ማለትም ከመጠን በታች ከሆነም ለመፀነስ ትንሽ አስቸጋሪ ያደርገዋል ማለት ነው ስለዚህ የክብደት መጠናችሁንም ሚዛናዊ ማድረግ አለባችሁ ማለት ነው ጤናማ የሆኑ ምግቦችን በመመገብ የክብደት መጠናችሁን ጤናማ በሆነ ሬንጅ ወይም ደግሞ ክልል ውስጥም ማድረግ ያስፈልጋል ማለት ነው ይህም እንግዲህ አንዱ ችግር ነው ማለት ነው ስለዚህ በሴቶች ላይ በእነዚህ ሁላ ምክንያቶች መካንነት ሊከሰት ይችላል ማለት ነው አንዳንድ ጊዜ መካንነት ምንም ችግር ሳይኖርባችሁም ሊፈጠር ይችላል አሁን ደግሞ በወንዱ ላይ ሊያጋጥሙ የሚችሉ ችግሮች ወይም ደግሞ የመካንነት መንስኤዎች ምንድናቸው የሚለውን ደግሞ እነግራችኋለሁኝ አንደኛ የስፐርም ወይም ደግሞ የዘር ፈሳሽ ችግር ነው ከወንዱ የዘር ፈሳሽ ወይም ደግሞ ከስፐርም ምርት ከእንቅስቃሴው ወይም ደግሞ ከሞርፎሎጂ ወይም ደግሞ ከቅርጹ ጋር የተያያዙ ችግሮች ስፐርም እንቁላልን ፈርቲላይዝ የማድረግ ችሎታውን ይቀንሷል ማለት ነው ስለዚህ የወንድ የዘርፈሳሹ እንቅስቃሴው ጥራቱ በጣም የወረደ ከሆነ በቀጥታም ሄዶ ያ የተለቀቀውን እንቁላል ፈርቲላይዝ ወይም ደግሞ ማዳበር አይችልም ማለት ነው እንዲሁም ደግሞ አልፎም ወደ ማህፀን ቱቦ የመሄድ አቅምም ላይኖረው ይችላል ማለት ነው በማህፀን ውስጥ በመቆየት ይመለሳል ማለት ነው እንዳልኳችሁ ፅንሰት የሚፈጠረው በቅድሚያ ቤት ነው በማህፀን ቱቦ ውስጥ ስለሆነ በቀጥታ የወንዶ የዘር ፈሳሽ አልፎ በማህፀን ቱቦ ውስጥ መገኘት አለበት አንዳንድ ጊዜ ወደ ማህፀን ቱቦ የመድረስ አቅም ላይኖረው ይችላል የወንድ የዘር ፈሳሽ ማለት ነው በእንቅስቃሴው ችግር አማካኝነት ሁለተኛ ደግሞ የወንድ ብልት ፍሬ ችግር ነው ወይም ደግሞ ቴስቲኩላር ፋክተር የምንለው እንደ አዲሰንትድ ቴስቲካል የወንድ ብልት ፍሬ ጉዳት ወይም ደግሞ በዘር የሚተላለፉ የጤና እክሎች ያሉ ሁኔታዎች በስፐር ምርት ወይም ደግሞ ተግባር ላይ ተጽዕኖን ሊያሳድር ይችላል በዚህ አማካኝነት በወንድ ብልት ፍሬ ችግሮች አማካኝነትም ትንሽ እርግዝና ወይም ደግሞ ኢንፈርቲሊቲ ሊፈጠር ይችላል ማለት ነው ሶስተኛ ደግሞ የመርጨት ችግር ነው ወይም ደግሞ ኢጃኩሌሽን ዲስኦርደር የምንለው እንደ ሪትሮግሬድ ኢጃኩሌሽን የወንዴዘር ፈሳሽ በወንዱ ብልት ወደ ውጪ ከመውጣት ይልቅ ወደ ሽንት ፊኛ ውስጥ የሚገባበት ሁኔታ ነው ይህ እንግዲህ ወይም ደግሞ የብልት አለመቆም ችግርናም ሌሎችም ችግሮች የወንዴዘር ፍሬ ወይም ደግሞ ስፐርም እንዳይደርስ እንቅፋት ሊሆን ይችላሉ ማለት ነው በነዚህ ችግሮች አማካኝነት ኢንፈርትሊቲ ሊከሰት ይችላል በወንዱ ላይ አራተኛ ደግሞ የአኗኗር ዘይቤ ሁኔታዎች ናቸው ከሴቶች ጋር በሚመሳሰል መልኩ እንደ ማጨስ የአልኮል መጠን ከመጠን በላይ መጠጣት አደንዛጭ እጾችን መውሰድ ከመጠን ያለፈ ውፍረትናም አንዳንድ መድኃኒቶች ያሉ የአኖኗር ዘይቤዎች የወንዴዘር ዘር ፍሬን ጥራቱንናም የመራባት ችሎታ ላይ ተጽዕኖን ሊያሳድሩ ይችላሉ ማለት ነው እንደዚህ አይነት ችግርም ካለ የመካንነት እድል ትንሽ ከፍ ሊል ይችላል ማለት ነው በወንዶች ላይ ስለዚህ በእነዚህ ሁላ ምክንያቶች በወንዶች ላይም መካንነት ሊከሰት ይችላል ማለት ነው ስለዚህ ማወቅ ያለባችሁ ነገር ምንድነው የኢንፈርትሊቲ ወይም ደግሞ የመካንነት ችግር ብቸኛ የሴቷ ችግር ብቻ አይደለም መረዳት ያለባችሁ ነገር መካንነት በሁለቱም ጥንዶች ችግር አማካኝነት ሊከሰትም ይችላል በሴቷም ወይም ደግሞ በወንዱም ችግር አማካኝነት ሊከሰት ይችላል ማለት ነው ታዲያ ሌሎች የመካንነት ምክንያቶችስ ምንድናቸው የሚለውን ደግሞ በስፋት እንመልከት መካንነት እንግዲህ በሌሎች ምክንያቶችም ሊከሰት ይችላል ማለት ነው የመጀመሪያው በጥምር ሆነ ምክንያቶች ነው ጥምር ማለት በሁለቱ ማለት ነው በአንዳንድ ሁኔታዎች መካንነት በወንዱ እናም በሴቷ ጥምር መንስዎች ወይም ደግሞ በሁለቱም የትዳር አጋሮች ላይ ተጽዕኖን በሚያሳድሩ ተጓዳኝ የጤና ችግሮች ሳቢያ ሊከሰት ይችላል ማለት ነው ይህ ጥምር ምክንያቶች ይባላል ማለት ነው በሁለቱም ጥንዶች አማካኝነት የሚከሰት ሁለተኛ ደግሞ ባልታወቀ መንስ የሚመጣ መካንነትም ሊከሰት ይችላል ማለት ነው ትልቅ የሆነ ምርመራ ብታደርጉም አንዳንድ ጊዜ የመካንነት መንስኤ ምን እንደሆነ በወል አይታወቅም ማለት ነው ምክንያቱ ያልታወቀ የመካነት መንስ ይባላል ሁለቱም ጥንዶች ጤናማ ሆነው አንዳንድ ጊዜ እርግዝና ቶሎ እንደምታስቡት ላይፈጠር ይችላል ማለት ነው በአጠቃላይ እንግዲህ ክብራትና ክብራን ተመልካቾቼ መካንነት የሴቶች ግር ብቻ አይደለም በወንዶችም ሆነ በሴቶች ላይ ተጽዕኖን በሚያሳድሩ በተለያዩ ምክንያቶች ሊከሰት ይችላል ማለት ነው በምርመራ አማካኝነት የተወሰኑ መንስዎችን ለይቶ ማወቅ ተገቢውን የህክምና እቅድ ለማዘጋጀት ወሳኝ ነው ማለት ነው እንዳልኳችሁ እድሜያችሁ ከሰላሳ ዓመት በላይ ሆናችሁ ለተከታታይ ስድስት ወራትን ሞክራችሁ ካልተፈጠረ ምርመራ ማድረግ እንዲሁም ደግሞ ከሰላሳ አመት ዓመት በታች ሆናችሁ ለአንድ ዓመት ተከታታይ እርግዝናን ሞክራችሁ ካልተፈጠረ በቀጥታ ምርመራ ማድረግ ይመረጣል ማለት ነው ስለዚህ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ እንደተማራችሁበት ተስፋ አደርጋለሁኝ ከዚህ ቪዲዮ ጋር በተያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በኮመንት ላይ ልታሰፍሩልኝ ትችላላችሁ ማለት ነው በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸረቆየንላለው መልካም ጊዜ መልካም ቆይታ ቻውቻው